የግብፅ ከሰሞኑ የህዝብ ግለት እያባነነው ነው። ኢትዮጵያ ግድቧን ለሶስተኛ ጊዜ መሙላት ብቻ አይደለም፣ ሁለተኛውን ግዙፍ ተርባይን ቀስቅሳ የግድቧን ፍሬ አይታለች። በጫና በማስፈራሪያ ምንም ቢራወጥ ጠብ የሚል ነገር ማግኘት ያልቻለው አልሲሲ አሁን ወደ ውስጥ ፖለቲካው አተኩሯል። ይነሳብኛል ብሎ ለሰጋው የህዝብ ተቃውሞ ዝግጅት እያጦፈ ሲሆን 18 ሚኒስትሮቹን ፈውዟል። በካቢኔው 13 አዳዲስ ሚኒስትሮችን የሾመ ሲሆን የቀድሞ የውሃ ሚኒስተርን ዞር በል ብሎ ሌላ ሰው አምጥቷል። ታዲያ ተተክተው የመጡት ሰው የባሰባቸው ምላሰኛ፣ ጨዋታው እንዳበቃ የጠፋቸው ድንብርብር ሆነዋል። ሰውየው ውሃው ተሞልቶ ተርባይኑ ተቀስቅሶ ካለቀ በኋላ ደርሰው ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ሲሉ ሳቅ በሳቅ አድርገውናል። ለነገሩ ጨዋታው ለግብጾች እንጂ ለኛ አይደለም። ኢትዮጵያ ታዲያ አባይና ግድቡን ተሻግራ ሌላኛውን እንጀራዋን እያበሰለች ትገኛለች። ስትፈልጉ የአባይ ታናሽ ወንድም በሉት። ስለ ኮይሻ ግድብ ነው የምናወራው። ግድቡ ድምፁን አጥፍቶ በዝምታ እየተሰራ ሲሆን ከ50 በመቶ በላይ ደርሷል። ግብጾች በአባይ እንባ ሲተናነቃቸው ያውም ምናቸውም ሳይነካ ነው። ኢትዮጵያ ሁለተኛ እንጀራዋን ቶሎ ቶሎ እያደረሰች ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ብዙም ስላልተነገረለት ኮይሻ መታወቅ የሚገባው ጥንቅቅ ያለ መረጃ ይዘን ተገኝተናል። ሀገራችን በጦርነት ድባብ ብትያዝ፣ በግጭት ብንናጥ፣ በስደት በመፈናቀል ውስጥ ሆነን በብሔር አቋም ብንራራቅ፣ እኛ ወደ ቀልባችን እስክንመለስ እየበሰለ የሚጠብቀን ልዩ እንጀራ ነው ኮይሻ። ታዲያ ለዛሬ ግድቡን ቀረብ ብለን ለመፈተሽ ወደድን። እርሶም ከወደዱት እህ ብለው ያድምጡት። ኢትዮጵያ የቡናዋን ያህል ሸቀል ሸቀል አድርጋ የምታድግበት ልዩ መንገድ መቀየሷ አሁን ለማንም ግልጽ እየሆነ ነው። ያላት የውሃ ሀብት በአፍሪካ ቀንድ አናት ላይ ከፍ ብላ ቁጭ ያለችበት ስፍራ ኃይል አምራችና አከፋፋይ እንድትሆን እድል ከፈጣሪ እየተበረከተላት ነው። ይህንን ገጸ በረከት አሁን በእርግጠኝነት አውጥታ ልትጠቀም ብዙ ርቀት ተጉዛለች። ይሄ ጉዞ አባይ አንድ ከተባለ ኮይሻ ሁለት ይሆናል። ኢትዮጵያ አሁን በያዘቻቸው የሃይድሮ ኤሌክትሪክ ግድብ ፕሮጀክቶች በአጠቃላይ 45000 ሜጋዋት የማምረት አቅምና ጉልበት አላት። በጂኦተርማል ኢነርጂ ደግሞ 5000 ሜጋዋት የተከማቸ አቅም ሲኖራት፣ በጥቂቱ የጀመረችው ውስን ቦታ ላይ ብቻ የተተከለው ከንፋስ ኃይል የማመንጨት አቅም አሁን በአፍሪካ ከሞሮኮና ግብፅ ቀጥላ በሶስተኝነት እንድትቀመጥ ያደርጋታል። ታዲያ ግብፅ ቀደመች እንዳትሉ፣ በንፋስ ኃይል ብቻ ነው። ኢትዮጵያ ለጎረቤት ሀገራት ማስቀመስ በጀመረችው የኃይል ሽያጭ እስካሁን 50 ሚሊዮን ዶላር ያህል በወራት ውስጥ አግኝታበታለች። የኃይል ሽያጭ ለኢትዮጵያ የነዳጅ ሀብት ያህል ገና ብዙ ገቢ የሚያሳፍሳት ይሆናል። በዚህ ጉዳይ ኮይሻ ከህዳሴ ግድብ ቀጥሎ ለሀገሪቷ ሁለተኛ ትልቅ አቅም ነው። ኮይሻ ባለ 2200 ሜጋዋት ፕሮጀክት ነው። ኦሞ ወንዝ ላይ በቅርቡ የተተከለ አራተኛው ግድብ ነው። የኦሞ ወንዝ ውሃ ጊቤ 1 200 ሜጋዋት፣ ጊቤ 2 420 ሜጋዋት፣ ጊቤ 3 ደግሞ 1870 ሜጋዋት አመንጭቶ ኮይሻ ላይ ሲደርስ 2000 ሜጋዋት ያልፋል። የግድቡ አዋጭነት በሶስት ግድብ ጥቅም ላይ የዋለን ውሃ ሰብሰብ አድርጎ ከሁሉም የላቀ ኃይል ማመንጨቱ ነው። ለዚህ ደግሞ የተገነባበት ቦታ ዋናው ምክንያት ነው። እንደ ኦሞ ወንዝ ግን የለማ ወንዝ በኢትዮጵያ አይገኝም። ኦሞ በስተመጨረሻ ኮይሻ ላይ ጥቅም ከሰጠ በኋላ ወደ ኬንያ ገብቶ ሐይቅ ይቀልባል። ኮይሻ በአንድ ቀን ወይም በአንድ ዓመት የተወለደ ህልም አይደለም። የኢትዮጵያ የ25 ዓመታት ኃይል የማመንጨት ጉዞ የፈጠረው ነው። በሀገሪቷ ደቡብ ምዕራብ አቅጣጫ የሚገኘው ኮይሻ የግድቡ ዲዛይንና ስራው በጊቤ 1 2ና 3 የተጨመቀ ተሞክሮ የዳበረ ነው። የግድቡን ሰውነት የሚገነባው ሳሊኒ በቁጥር 3 ጊቤ እጁን ያፍታታበት ነው። ኮይሻ ግድብ ሲተከል የሚኖረው አቅም 2200 ሜጋዋት ቢሆንም
አመታዊ የኃይል ምርቱ ግን 6460 ሜጋዋት ይደርሳል። ግድቡ አሁን 50 በመቶ እየተጠናቀቀ ሲሆን በአንድ አመት ጊዜ ውስጥ ሲጠናቀቅ በአጠቃላይ 2.8 ቢሊዮን ዶላር ወይንም 1.93 ቢሊዮን ዩሮ ወጪ ይደመደማል። ኮይሻ ፕሮጀክቱ ብዙ ውጣ ውረድና መንጠባጠብ የበዛበት ነበር። ሆኖም እንደ አውሮፓ አቆጣጠር በ2020 የኢትዮጵያ መንግስት ግድቡን በሶስት ዓመት ለማጠናቀቅ እንደሚችል አምኖ ፕሮጀክቱን ይፋ አድርጎታል። ከአባይ ግድብ ቀጥሎ በወጪ ብዛትና በግዝፈቱ በፕሮጀክት ውስብስብነት ሁለተኛው ግድብ ነው። አባይና ኮይሻ ተከታትለው ሙሉ በሙሉ ይበስላሉ ተብሎም ይጠበቃል። አባይ ከሰሞኑ እንደተነገረው ሁለት ዓመት ብቻ ሲቀረው፣ ኮይሻ በአንድ ዓመት ቀድሞ ሙሉ በሙሉ ወደ ስራ ይገባል። ኮይሻ እንደ ግድብ ፕሮጀክት በርካታ የዘመኑ ኢንጂነሪንግ ጥበቦች ያረፉበት ግድብ ነው። የኮይሻ ግድብ ሲጠናቀቅ የግድግዳ ከፍታው 180 ሜትር ከፍታ ሲኖረው 6500 ኪዩቢክ ሜትር ፐር ሰከንድ የውሃ መጠን እንዲይዝ ተደርጎ እየተገነባ ያለ ነው። በርካታ የውሃ ማስተንፈሻዎች ያሉት ሲሆን ግድቡ በግራ በኩል ያለው በር በሰከንድ 13100 ኪዩቢክ ሜትር ማስወጣት ይችላል። ይህንን በር ቀረብ ብለው ሲያዩት የሚተኮስ የውሃ መድፍ ነው የሚመስለው፣ ያውም የማይቋረጥ መድፍ። የኃይል ማመንጫ ቤቱ ማለትም ተርባይኖቹ የሚቀመጡበት በዛው በግራ ጎኑ የሚገኝ ሲሆን ኮይሻ የኃይል ማመንጫ ግድብ 8 ተርባይኖች ይኖሩታል። የቁጥጥር ስራው የሚከወንበትም ስፍራ ከኃይል ማመንጫ ቤቱ ጋር ተያይዞ የሚሰራ ነው። እያንዳንዱ ኃይል ማመንጫ ክፍል ሲንግ ፌዝ በሆነው 400 ኪሎ ቮልት ትራንስፎርመር ጋር የተያያዘ ነው። በአጠቃላይ ግድቡ 24 ትራንስፎርመሮች ሲኖሩት ሁሉም ተሰብስቦ በአናቱ 400 ኪሎ ቮልት መስመር ጋር ይገናኛል። ኮይሻ ግድብ 6 ሜትር ስፋት ያላቸው ሁለት ተጨማሪ ማስተንፈሻዎች በግድቡ የመሃል ግድግዳ ላይ ያሉት ሲሆን ይህም ግድቡንና ውሃን የበለጠ ለመቆጣጠር ይረዱታል። ግድቡ መጠገን፣ መታደስ፣ ፍተሻ ማድረግ ቢሻው በእነዚህ ሁለት በሮች ውሃውን እስከፈለገው ድረስ መቀነስ ይችላል። በግድቡ የሚሞላው የውሃ መጠን እንደ አስፈላጊነቱ በፍጥነት ለማስተካከልም ተብለው የተሰሩ ልዩ ገጽታዎች ናቸው። ግድቡ እየተገነባ በነበረበት ጊዜ የኦሞ ወንዝን ዞር አድርጎ ለማሻገር የተሰራው ማፍሰሻም የግድቡ ሌላኛው አካል ነው። የወንዝ ማሻገሪያ ሁለት የሲሚንቶ በሮች በወንዙ የቀኝ ጎን በኩል የተሰሩ ናቸው። እነዚህ 3000 ሜትር ኪዩብ ውሃ እንደ ፏፏቴ በአለቶች ላይ አስፈንጥረው የሚያወርዱ ናቸው። ኮይሻን እየገነባ ያለው የጣሊያኑ ሳሊኒ ኮንስትራክሽን ሲሆን የኮይሻን ያህል ሳሊኒ ለሀገሪቷ የኤሌክትሪክ እንጀራ ትልቅ ድርሻ እየተወጣ ያለ ድርጅት ነው። ኢትዮጵያ አሁን ላይ በእጇ ላይ ያሉና እየተገነቡ የሚገኙ የሃይድሮ ኤሌክትሪክ ግድቦቿን ገንብታ ስጨርስ 17000 ሜጋዋት የኤሌክትሪክ ኃይል ማመንጨት ትጀምራለች። ኮይሻ ከዚህ የ2000 ሜጋዋት ድርሻ ያነሳል። ኮይሻ ሲጠናቀቅ ብዙ ያላመሰገነው ኦሞ ወንዝ የመጨረሻ የግድብ ስጦታው ሆኖ ያልፋል። ታዲያ ልክ እንደ አባይ ግድቡ ሁሉ የኮይሻ ግንባታም ጫጫታ አለበት። ግልገል ጊቤ 3 ሲገነባ የነበረው ፈተና ኮይሻም አለበት። በአካባቢው የሰፈሩ በርካታ ህዝቦችን ህይወት ይጎዳል የሚል ዘመቻ ቀደም ሲል ሲደረግበት የቆየ ነው። ግብጽ ለአባይ ፈተና እንደሆነችው ሁሉ ብዙም ባይሆን ኬንያ ኮይሻ ላይ ማጉረምረሟ አልቀረም። ሳሊኒ ጊቤ 3ን እንደሰራው ኮይሻን ሲሰራ ይህንን ከግድቡ አልፈው ያሉ ማህበረሰቦች ህይወት ከግምት አስገብቼ ከነ መፍትሄው ይዤ ነው ግንባታውን የጀመርኩት ይላል። ኮይሻ ይህንን ይመስላል። ታዲያ ኮይሻን ያስገኘውን ኦሞ ወንዝንም አመስግነን እንሰናበት። አራተኛ ግድብ የሰጠን ኦሞ ወንዝ በኢትዮጵያ ትልቁ የሚባለው ኢትዮጵያ ኃይል አመንጪ ግድብ ልገንባ ብላ ከተነሳችበት ቀን ጀምሮ በቅድሚያ ያመራችው ወደዚህ ኦሞ ወንዝ ነው። ኦሞ ማዕከላዊ የኢትዮጵያ ከፍታዎች ተነስቶ ወደ ደቡብ ተራሮችን አቋርጦ ወደ ኦሞ ስምጥ ሸለቆ ሲደርስ ፍጥነቱን ረገብ ረጋ ያደርጋል። በዝቅታ በስምጥ ሸለቆ እየተጓዘ ሶስት ጊቤ ግድቦችን አልፎ አራተኛውን የኮይሻ ተርባይን መጥቶ ወደ ኬንያ ያልፋል። ኬንያ ሲገባ 90 በመቶ አስተዋጽኦ ወደሚያደርግበት ቱርካና ሐይቅ ይገባና ወንዝነቱ ቀርቶ በዛው ያከትማል። ኦሞ እንዲህ ነው። ኮይሻም ዓመት የቀረው ትኩስ እንጀራ ነው። ሰላሙን፣ ጤናውን፣ አንድነቱን ይስጠን እንጂ ገና የሚያጠግብ ብዙ ነገር ያለን ህዝቦች ነን።
ኮይሻና ግድቡን እዚህ እንቋጭ። እንዴት አገኙት? ሐሳብ አስተያየት ይስጡበት። መሰናዶን ከወደዳችሁት ላይክ፣ መሰል መሰናዶችም እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በመድራችን ላይ ይስፈን። ሰላም።